የዓለማችን ቁጥር 1 ሀብታም የእግር ኳስ ተጫዋች የዓለማችን ቁጥር 1 ሀብታም የእግር ኳስ ተጫዋች ማን ይመስላችኋል ብንል ያብዛኛዎቻችሁ መልስ ክርስቲያኖ ሮናልዶ አሊያም ላይኔል መሲ ወይም ደግሞ ኔማር እንደሚሆን አያጠራጥርም። ነገር ግን መልሱ ሌላ ነው። ውድ ያበሻ ቶፕ 10 ቤተሰቦች ዛሬ ማን ነው የሚለውንና ስለ ሀገሩ ብሩናይ የምንነግራችሁ ይኖረናል። ከዛ በፊት ግን ሁሌም እንደምናስታውሳችሁ ለቀጣይ ስራችን ጉልበት ይሆነን ዘንድ ቻናላችንን ሰብስክራይብ ቪዲዮዎቻችንን ደግሞ ሼር እና ላይክ በማድረግ እንድትመለከቱት ኮዲዮ ግብዣችን ነው። አብራችሁን ቆዩ። ይህ የምትመለከቱት ወጣት የዓለማችን ቁጥር 1 ሀብታም የእግር ኳስ ተጫዋች ነው። ነገር ግን ማን እንደሆነ እንኳን እንብዛም አይታወቅም። የሀብት መጠኑን ቢሰሙ ደግሞ ይደነግጣሉ። ምክንያቱም ይህ ወጣት ያካበተው የሀብት መጠን ከክርስቲያኖ ሮናልዶ በ27 እጥፍ፣ ላይኔል ሜሲን በ33 እጥፍ እንዲሁም ከኔማር አጠቃላይ ሀብት በ50 እጥፍ የበለጠ ሀብት ያለው ወጣት ባለ ሀብት ነው። እድሜው በ20ዎቹ መጀመሪያ ይገኛል። ስሙም ፌክ ጄፍሪ ቦልካያ ይባላል። ሎስ አንጀለስ አሜሪካ የተወለደው ቦልካያ ከአሜሪካ ዜግነቱ በተጨማሪ ብሩናይ የምትባል የደቡባዊ ምስራቅ ኤሽያ ሀገር ዜግነት ያለው ነው። የዓለማችን ቁጥር 1 ሀብታም የእግር ኳስ ተጫዋች ነው። ቦልካያ ገና በ11 ዓመቱ ኤኤፍሲ ኒውብሬይ የሚባል አንድ የእንግሊዝ ታዳጊ ክለብ ነበር እግር ኳስን መጫወት የጀመረው። ከአንድ ዓመት ቆይታ በኋላ ደግሞ ከ2009 እስከ 2011 እንደ ኤሮፓያን አቆጣጠር በሳውዝአምፕተን የታዳጊዎች ክለብ ሲጫወት ቆየ። ከዛም ወደ ቼልሲና ሌስተር ዩናይትድ የእግር ኳስ ክለቦች ተቀላቅሏል። ቦልካያ አሁን ላይ ማሬቲሞ ቢ በሚባለው ፖርቹጋል ክለብ ውስጥ በነጻ ዝውውር እየተጫወተ ይገኛል። ወጣቱ ቱጃር እግር ኳስ ተጫዋች ቦልካያ በ2015 ከ19 እስከ 23 እድሜ በታች የሚደረጉ ጨዋታዎች ላይ አሜሪካን ወክሎ ለመወዳደር እድል ቢያገኝም እሱ ግን ሀገሩ ብሩናይን ወክሎ መጫወትን መርጦ ነበር። ቦልካያ በሌስተር ሲቲ የእግር ኳስ ቡድን ላይ ከ2016 እስከ 2020 በቆየባቸው 4 ዓመታት ውስጥ በነበረው ጊዜ ፕሮፌሽናል ኮንትራት ቢኖረው አንድ ጊዜም ቢሆን ፕሮፌሽናል ጨዋታዎች ላይ አልተሳተፈም። ውድ ተከታታዮቻችን፣ ታዲያ ይህ በእግር ኳስ ዓለም ውስጥ እዚህ ግባ የሚባል ስምና ዝና የሌለው የእግር ኳስ ተጫዋች ፕሮፌሽናል ጨዋታዎች ላይ በብዛት የማይሳተፍ ከሆነ የሀብት ምንጩ ምን ይሆን ብላችሁ መጠየቃችሁ አይቀርም። ልክ ናችሁ። ነገሩ ወዲህ ነው። የቦልካያ የሀብት ምንጭ በሀገረ ብሩናይ ውስጥ እጅግ ተጽዕኖ ፈጣሪ በሆኑት ንጉሳዊ ቤተሰቦቹ ምክንያት እያገኘው ነው። ጥቂት ስለ ሀገሩ ብሩናይና ስለ ቤተሰቦቹ በጥቂቱ እንነግራችኋለን። አብራችሁን ቆዩ። ብሩናይ የምትባለው ሀገር ማናት የሚለውን እስቲ እናንሳ። ብሩናይ በደቡብ ምስራቅ እስያ በቦርኒዮ ደሴት ውስጥ የማሌዥያ ግዛት በሆኑ በሳባህ ግዛቶች መካከል የምትገኝ ትንሽ ራስ ገዝና በነዳጅ ዘይት የበለጸገች ሀገር ነች። የህዝብ ብዛቷም ከግማሽ ሚሊዮን አያልፍም። 5765 ኪሎ ሜትር ስኩዌር ስፋት ያላት እቺ ኤሲያዊት ሀገር ብሩናይ ዳሩ ሰላም ወይም ብሩናይ የሰላም ሀገር በመባል ትታወቃለች። ኦፊሻል የስራ ቋንቋዎቿ ማላይና እንግሊዘኛ ሲሆኑ አጠቃላይ የህዝብ ብዛቷ 81.9% የእስልምና፣ 7.9% ክርስትና፣ 7% ቡድሃ እንዲሁም 5% ሌሎች ሀገር በቀል ሃይማኖቶችና እምነቶች ተከታይ የሆኑ ህዝቦች አሏት። ለመሆኑ ኢኮኖሚዋና የኑሮ ሁኔታዋ ምን ይመስላል? የብሩናይን የኢኮኖሚና የኑሮ ሁኔታ ስንመለከት ደግሞ ዋነኛ የኢኮኖሚ ምሰሶዋ የነዳጅ ዘይትና የተፈጥሮ ጋዝ ክምችት ሲሆን በተትረፈረፈው የነዳጅ ሀብት ክምችቷ የተነሳ ብሩናይ ባደጉትና በበለጸጉት ሀገራት ተርታ ትመደባለች። አብዛኛው የሼል ዘይት ካምፓኒ ነዳጅ የሚመጣውም በብሩናይ ከሚገኙ የባህር ቁፋሮ ቦታዎች ነው። የሀገሪቱ አጠቃላይ ሀብት ጂዲፒ 37 ቢሊዮን ዶላር ገደማ ሲሆን እንደ ኤሮፓያን አቆጣጠር በ2018 የብሩናይ ፐብሊክ ዲቤት ማለትም አገሪቱ ያላት የውጭ ዕዳ ከጂዲፒዋ ማለትም የሀገር ውስጥ ምርት ወይም ሀብት 2.4% ብቻ ነበር። ይህም በአሃዝ በተመሳሳይ ዓመት ዩናይትድ ስቴትስ ኦፍ አሜሪካ ከነበራት ዕዳ ጋር ሲነጻጸር እጅግ ዝቅተኛ ነው። እንደ ኤሮፓያን አቆጣጠር በ2018 አሜሪካ አጠቃላይ ዕዳ የጂዲፒዋ 80% ነበር።
በተመሳሳይ አመት የሀገራችን ኢትዮጵያ የውጭዳ የጂዲፒዋ 31% ገደማ እንደነበር የስታቲክስ መረጃዎች ይጠቁማሉ። ህዝቦቿ በህይወት ዘመን የመቆየት አማካይ እድሜ 76 አመት ሲሆን ይህም ከፍተኛ የሆነ የኑሮ ምቾት ደረጃ ያላት ሀገር ከመሆኑ ጋር ተዳምሮ ዳሩ ሰላም የሚለው ስሟ ትርጉም ይሰጣል። እስከ 2019 በተደረገው ዓለም አቀፍ ጥናት መሰረት የቡሩናይ ዜጎች የነፍስ ወከፍ አመታዊ ገቢ ከ85,000 ዶላር በላይ የነበረ ሲሆን ይህም ዓለማችን ካሉ ሀገራት በዜጎች የሀብት መጠን 5ኛ ደረጃ ላይ ያስቀምጣታል። ማንኛውም የቡሩናይ ዜጋ ከመንግስት ነጻ የትምህርትና የህክምና አገልግሎትን ያገኛል። በዚህም መሰረት ከአጠቃላይ የቡሩናይ ዜጎች 97.2% ማንበብና መጻፍ የሚችሉ እንደሆነ ይገመታል። የብሩናይ ዜጎች ኑሯቸው በምቾትና በድሎት የተሞላ ነው። ሌላው ብሩናይ በአለማችን ካሉት ከፍተኛ የመኪና ባለቤትነት ያላቸው ሀገራት አንዷ ስትሆን በ2017 በተደረገው ጥናት የመኪና ባለቤትነት መጠኑ አንድ መኪና ለ1.5 ሰው ነው። ይህም ማለት ከሶስት ሰዎች ውስጥ ሁለቱ መኪና አላቸው እንደማለት ነው። የብሩናይ ፖለቲካና አስተዳደር ምን ይመስላል የሚለውን እስኪ እንመልከት። ብሩናይ የምትመራው በዘውዳዊ ስርዓት ሲሆን እስላማዊ የሸሪያ ህጎችን እንዲሁም በታላቋ ብሪታንያ ቅኝ በመገዛቷ ምክንያት የእንግሊዝ ህጎች ለፖለቲካና አስተዳደራዊ ጉዳዮች ተግባራዊ ታደርጋለች። የብሩናይ ሌላው አስገራሚ ነገር መተዳደሪያ ህገ መንግስት ቢኖራትም ህጉ ከይስሙላ ያለፈ አይደለም። በሀገሪቱ ምርጫ እንኳን የተደረገው ለመጨረሻ ጊዜ ከ60 አመታት በፊት እንደ አውሮፓውያን አቆጣጠር በ1962 ነው። በሀገሪቱ የስልጣን ተዋረድ መሰረት ከፍተኛ የስልጣን ደረጃና ማዕረግ ያለው ሱልጣን ሲሆን ሱልጣኑ የመከላከያ ሚኒስትር፣ ጠቅላይ ሚኒስትር፣ የገንዘብ ሚኒስትርና የውጭ ጉዳይና የንግድ ሚኒስትር ሆነው ያገለግላሉ። ካሉ ሀብታም የሀገር መሪዎች አንዱ ሲሆን አስገራሚ የሆነ ያኗኗር ዘይቤ ያለው አነጋጋሪ ንጉስ ወይም ሱልጣን ነው። ሱልጣን ሐሰን እያንዳንዳቸው ከ400,000 ዶላር በላይ ዋጋ እንዳላቸው የሚገመቱ 500 ሮልስ ሮይስ መኪና ያላቸው ሲሆን አንድ ጊዜ ጸጉራቸውን ለመስተካከልም ቢሆን እስከ 20,000 ዶላር ይከፍላሉ። ምን ይሄ ብቻ? ቤተ መንግስታቸው 1,788 ክፍሎች ያሏቸው ሲሆን የራሳቸው የሆነ የግል የእንስሳት ፓርክ ወይም ዙ ያላቸው ሱልጣን ናቸው። ውድ የአበሻ ቶፕ 10 ተከታታዮች፣ እኚህ ንጉስ እያለ ነገር አላነሳንም። የዓለማችን ሀብታም እግር ኳስ ተጫዋች ፋቂ ቦልካያ አጎት ስለሆኑ ነው። አባቱ ልዑል ጄፍሪ ቦልካያ ደግሞ ዓለማችን ላይ ካሉ ገንዘብን እንደ ቀልድ ከሚበትኑ አባካኝ ሰዎች አንዱ ነው። የፊቂ ቦኪያ አባት ጄፊ ቦልካያ 15 ቢሊዮን ዶላር አባክኗል። ሱልጣን ጄፍሪ ከ2300 በላይ ቅንጡ መኪኖች፣ 8 ቦይንግ የግል አውሮፕላኖች፣ 5 ዘመናዊ ጀልባዎች፣ 500 የመኖሪያ ቤቶችና ብዙ ቤተ መንግስቶች ያሉት ሰው ነው። ማይክል ጃክሰንን 17 ሚሊዮን ዶላር በመክፈል ቤተሰቡ ብቻ የሚታደምበት የግል ፓርቲም አዘጋጅቶ ነበር። በወቅቱ የ7 ዓመት ልጅ የነበረው የአሁኑ ሀብታም የእግር ኳስ ተጫዋች ልጁን ለማስደሰት ነበር ይህን ሁሉ ያደረገው። ነገር ግን ልጁ እንደ አባቱ ሳይሆን እግር ኳስ ተጫዋች መሆንን መረጠ። እግር ኳስ ለብዙዎች ከድህነት መውጫ መንገድ እንጂ እንደ ፌቄ ቦልካያ አይነት ወጣት ቱጃሮች በብዛት የሚታዩበት የስፖርት አይነት አይደለም። ፌቅ ጄፍሪ ቦልካያ ምንም እንኳን የ20 ቢሊዮን ዶላር ባለቤት ቢሆንም እንደ አባቱና እንደ አጎቱ አባካኝ የሚባል አይነት ሰው አይደለም። ይልቁንም ከገንዘብ በላይ ችሎታው ላይ ትኩረት አድርጎ በእግር ኳስ ላይ የራሱን አሻራና ስም በደማቁ ለመጻፍ የሚታትር ወጣት ስፖርተኛ ነው። ውድ የአበሻ ቶፕ ቴን ቤተሰቦች፣ ስለ ቁጥር አንድ የዓለማችን ቱጃር የእግር ኳስ ተጫዋች ፌቅ ጄፍሪ ቦልካያ ስለ ሀገሩ ያዘጋጀነው ዝግጅት ይህን ይመስል ነበር። ከስራችን ጋር በተያያዘ ሀሳቦችን ብትጽፉልን በደስታ እንቀበላለን። ሁሌም እንደምንላችሁ ለቀጣይ ስራችን ብርታትና ስንቅ ስለሚሆነን ቻናላችንን ሰብስክራይብ፣ ቪዲዮአችንን ሼርና ላይክ በማድረግ ቤተሰብነታችሁን ታሳዩን ዘንድ በአክብሮት እንጠይቃለን። ጤናችሁ ይብዛ።